ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ ቤተሰቦቼ፣ ጓደኞቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም? እግዚአብሔር በያላችሁበት ይጠብቃችሁ። ሰላም፣ ጤና፣ ፍቅር፣ ከምንም በላይ ሰላምና ጤና በገንዘብ የማይለኩ ናቸውና እግዚአብሔር አምላክ ሰላም እና ጤና እንዲሰጣችሁ ከልብ እመኛለሁ። ጓደኞቼ፣ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በሀገራችን ላይ እንደምታውቁት ብዙ ሰላም የለም። ሰላም ከነሳን ሰንበት በት ብሏል። ስፔሻሊ በዚህን ሰዓት ስቲል ሀገራችን ላይ ሰላም የለም። ብዙ ወገኖቻችን ተፈናቅለዋል። ብዙ ወገኖቻችን በረሃብ ነው ያሉት፣ ወደ ወሎ በብዙ ቦታ። ስለዚህ ፈጣሪ አምላክ ለሀገራችን ሰላም፣ ፍቅር፣ አንድነት፣ ደስታ እንዲሰጠን ምኞቴ ነው ጓደኞቼ። እውነት ሁላችሁም በጸሎት በስግደት ሀገራችን ልናስባት ይገባል። ሀገራችን ሰላም ከሌለች ካልሆነ እኛ ሰላም አናገኘም እና እንዴት ሰላም እናገኛለን? እንዴት ሰላም እንሆናለን? ሀገር ላይ ነው ሁሉ ነገር የሚያምረው እና ጓደኞቼ፣ የሰው ሀገር የሰው ነው። ነገ ሁላችንም ወደዛች ወደ እናት ሀገራችን ነው እና የምንሄደው ለሀገራችን ከምንም በላይ ጓደኞቼ፣ ቤተሰቦቼ ሀገራችንን ልናስባት በምን ብዬ እምነታችሁ ሀገራችንን ሰላም፣ ፍቅር፣ አንድነቷን እንዲመልስልን ሰላሙንም ያወርድልን። እውነት ሁሌም ፍትህ ፍትህ ይባላል። ፍትህ ግን የእግዚአብሔር ፍትህ ያወርድልን እንጂ እኔ እንጃ በዚህን ሰዓት በጣም ይከብዳል። እግዚአብሔር ለሀገራችን ሰላም ሁሉ በሱ ነው እና ሁሉን የሚችል አምላክ ለሱ ቀላል ነው፣ ለእኛ እንዴ ከበደን? ለሱ አንዲት ነገር የሚከብደው ነው የለምና ፈጣሪ አምላክ ለሀገራችን ሰላም፣ ፍቅር፣ አንድነት፣ ደስታ፣ ድህነትንም እግዚአብሔር አጥፋለን እና ድህነትም አንዱ ጥላታችን ነው እና ጦርነቱንም የሚያመጣው ድህነት ነው እና እኛ ብዙ ነገር የቀሩን አሉ። በጣም ብዙ ነገሮች እየቀሩን ነገር አለ። በጣም በብዙ ነገር የቀረ ነው ወደኋላ ነው እና እግዚአብሔር አምላክ ይህንን ጦርነቱን አስቁሞልን ሁሉም ሰው ወደ ስራ የሚሰማራበት ጊዜ እንዲሆን በጣም እመኛለሁ። እግዚአብሔር ደግሞ ይህ እንዲያደርግልኝ ምኞቴ ነው፣ ጸሎቴም ነው። ምክንያቱም ሀገር ሰላም ከሌለ እኔ ተኝቼ አላድርም፣ እንዴት እተኛለሁ? ሀገር ሰላም ሲሆን ነው ሁላችንም በሰላም ደስ ብሎን የምንኖረው ማለት ነው። ስለዚህ እግዚአብሔር አምላክ ለሀገራችን ሰላም፣ ፍቅር፣ አንድነት፣ ደስታ ያወርድልን። ሁሌም ሁሌም ስለ ሀገሬ ክፉ ነገር አሰማችሁ የሀገራችሁን ክፋትም አያሳያችሁ እና ለሀገራችን ሰላም፣ ፍቅር፣ አንድነት፣ ደስታ የበፊቱን ፍቅራችን እግዚአብሔር ይመልስልን። እውነት ነው ውዶችዬ፣ እኛ ኢትዮጵያኖች ስንባል በጣም ነው የምንዋደደው። እኛ የጎረቤት ልጅ እየቀጣን ነው ያደግነው እና እግዚአብሔር አምላክ ሰላሙን ፍቅሩን ያወርድልን። ኤኒዌይ ወደ ገደለው ስመጣ ዛሬ የመጣሁበት ምክንያት ጓደኞቼ፣ እንደምታውቁት ከአይቲን ከሶስት ከትናንት እና የምንወዳት እና የምናከብራት የዋህና ደጓ ፎሎ እመቤትን ካሳይን የማያሳስብ የለም። እኔ እመቤት ካሳይን ካወኳት በጣም ቆይቻለሁ። የመጀመሪያ ጊዜ ያወኳት ማለዳ ኮከብ ላይ ልትወዳደር መታ የባህል ልብስ ለብሳ ምናምን፣ በቃ ያን ቀን የሳቅሁት ሳቅ ስቲል እስከዛሬ ድረስ በቃ እሷን ሳያት እኔ የማስታውሰው ያን ቀን የሰራችው ድራማ በጣም በቃ ስቲል ፊቴ ነው ያለው ማለት ነው። ምክንያቱም እነ ፍጹም ራሱ በቃ እንደዛፍ በሳቅ ወድቀው አይ ቲንክ ኢትዮጵያ እያለው ነው ማለት ነው። ግን በስንት ዓመተ ምህረት እንደሆነ አላውቅም። ግን ያችን ቀን ያን ቀን ግን መቼም አረሳትም። በቃ እመቤት ካሳይ እመቤት ስትባል የምትመጣብኝ እሷ ያን ቀን የሰራችው ድራማ ነው እና በቃ በሳቅ ነበረ በቃ ቶሽ ያልኩትና ያን ቀን እና እመቤትን ማቃት ከዛች ቀን ጀምሬ እከታተላት ነበር። በጣም ተፍጼም ጋር ስምስ በምሰራ ጊዜ እስቲል እስካሁን ድረስ በጣም እከታተላታለሁ። ከዛች ቀን ከማለዳ ኮከብ ጀምሮ የት እንደደረሰች የት እንዳለች እከታተላል ነበር። በጣም ነው የምወዳት፣ በጣም ነው የማከብራት፣ በጣም ደግ ናት። በቃ በጣም ነው ኤኒዌይ፣ ያው እመቤት የዋህ ናት፣ ደግ ናት፣ ስቃለች፣ ፊት ለፊት ናት እና በጣም ወድላታለሁ እሱ ነገሯን።
እና እንደውም እሱ በጣም ነው የምወዳት ካወኳትም አይ ቲንክ ወደ ቆየ እና ጓደኞቼ ምን ለማለት ፈልጌ ነው እመቤት ዛሬ ግን በደረሰባት ነገር ምክንያቱም እየተሰማን ዝም ማለት ጥሩ አይደለም። ሁላችንም እየተሰማንን እየወጣን ብንናገር ነገ ይሄን ነገር ማውገዝ አለብን። እመቤት ላይ ነው የደረሰው ዛሬ፣ ነገ ግን እኛ ላይ ማን የማይደርስበት ምክንያት ምንም ነገር የለም። ታውቃላችሁ ኢትዮጵያ ውስጥ አዲስ አበባ ብቻ አይደለም፣ በየክልሉ እኔ ለምሳሌ አዳማ ውስጥም እንደዚህ አይነት ብዙ ነገር ይከሰታል። ስፔሻሊ ደግሞ አሁንማ እኮ ወርቅ አጥልቆ እኮ መሄድ የለም፣ ወርቅ አጥልቆ ደህና ሞባይል ይዞ የሚሄድ የለም። ምክንያቱም ለህይወታቸው ይፈራሉ። ለህይወታቸው ስለሚፈሩ ወርቃቸውንም ቤት ነው የሚያደርጉት፣ ስልካቸውንም ደግሞ ቤት አርግተው እርገንዶ ነው ይዘው የሚሄዱት። በጣም ተበላሽተናል። ከምንም በላይ ነው የሚያስጠላው በእውነት። እኔ በጣም ነው የሚያሳዝነው ሀገራችን በዚህ መሀል መውደቁ በጣም ነው የሚያስጠላኝ፣ በጣም ያስጠላል። ምክንያቱም ሰው ዛሬ በሚፈላሰምበት ሰዓት፣ ዛሬ እኮ ሰው ብዙ ነገር ይቀረናል። እኛ እኮ ከመብራት እንኳን ብዙ ወገኖቻችን መብራት የላቸውም፣ ብዙ ወገኖቻችን ኢንተርኔት የላቸውም። ዛሬ ሌላው ሀገር እኮ ኢንተርኔቱ ምኑ በቃ ጥልቅልቅ ብሏል። እኛ ግን ምንም ነገር የለንም እኮ ውዶች፣ እየገባ በላችሁ ስታዩት እኮ ምንም ከመብራት አቅም እንኳን በፈረቀ ነው የምናገኘው። ከኢንተርኔት እንኳን ኢንተርኔትንም አታውቁት የለም ሲጀመር ራሱ ማለት ነው። እንጃ ወይ ከ100% ወይ 10% ተጠቃሚ ቢሆን ነው እንጂ የኢትዮጵያ ሕዝብ ኢንተርኔት በዚህ ይጠቀማል ማለት በጣም ከባድ ነው። እንደው ከ100% ራሱ 10% ራሱ እኔ እንጃ ያገኛሉ የሚለው ትልቅ ጥያቄ ነው የሚሆንብኝ ማለት ነው። እና ምን ለማለት ፈልጌ ነው፣ በጣም ተበላሽተናል ጓደኞቼ፣ ወጣቶቹ በጣም ተበላሽተዋል። ለምን እንደሆነ አላውቅም። አስቡ፣ ጥሩ ነገር መፍጠር ይሻላል። አሁን ይህንን በማጅክ በመድኃኒት አፍዝዞ ሰውን መትረፍ፣ ሰውን የሆነ ነገር መውጋት፣ ሰውን መግደል ምንድን ነው ጥቅሙ ወዶችዬ? እነኚህ ወጣቶች እኮ ቢሰሩ ከዚህ የተሻለ ነገር ይፈጥሩ ነበር። ልክ ይህንን ሰውን ወቅቶ ወይም ደግሞ ሰውን አደንዝዞ እንደሰረቁት ቢሰሩበት፣ ጭንቅላታቸውን ቢጠቀሙበት፣ ቢመራመሩበት፣ ወይ ደግሞ የተሻለ ነገር ቢያደርጉበት ከዚህ የተሻለ ነገር ይፈጥሩ ነበር። ግን የሚያስጠላውና የሚደብረው ነገር እነሱ ጭንቅላታቸውን የተጠቀሙት ለመጥፎና በጣም ለሚያስጠላ ሰውን ለሚጎዳ ነው የተጠቀሙበት። ምን ለማለት ፈልጌ ነው ውዶችዬ፣ እግዚአብሔር እነኝን ልጆችንም ልቦና ይስጣቸው። በይሄ ነገር ደግሞ እስፔሻሊ በአሁኑ ሰዓት በየቦታው ነው የበዛው። በቃ ያደነዝዛችኋል። እኔ ወንድሜ ከሁለት ወር በፊት ይሄ ነገር ገጥሞት ነበረ። ልክ እንደመቤት ከአዲስ አበባ ነጋዴ ነበር ወንድሜ፣ እና ከአዲስ አበባ ብር ከባንክ አውጥቶ ሲለን በቃ ብሩን አውጥቼ ምናምን ራሴን አውቃለሁ ነው የሚለው። ብሩን አውጥቼ ኪሴ አርግቼ ማለት ታክሲ ምናምን ይዤ እዛ ድረስ አውቃለሁ አለ። ግን ከዛን ወዲያ ግን የሆንኩትን ነገር አላውቅም አለ። በቃ የት በቃ የፈለጉትን ነገር ያደርጓችሁና ብሩም ካለ ወስዷቸው፣ ወይ ደግሞ እድለኞች ናችሁ ራሱ ብሩን ብቻ ወስዶ ተተዋችሁ ራሱ በጣም እናንተ እድለኞች ናችሁ። እግዚአብሔር ይመስገን ወንድሜ ምንም ነገር አላደረኩትም። አይ ቲንክ 50,000 ብር በላይ ነው፣ ከ50,000 ብር በላይ ነበረ የወሰዱበት። ብር ግን ምንም ማለት አይደለም። ዋናው ነገር እሱ እግዚአብሔር በሰላም አተረፈልን። ምክንያቱም ብር ተሰርቶ ይገኛል እዛ ጋር ቢወጉት ምንም እኮ እግዚአብሔርን በጣም ነው የሚያስጠላው፣ በጣም ነው እንትን የሚለው ቢወጉት የሆነ ነገር ቢያደርጉት ይሄ በብር አይገኝም። እና እሱ ነገሩ በሰላም ብሩን ብቻ ወስደው በሰላም ስለለቀቁልን በእውነት እጅግ አርግቼ በጣም ነው ደስ ያለኝ። እግዚአብሔርን እጅግ ነው ያመሰገንኩት። ምክንያቱም የሆነ ነገር ቢወጉት አንድ ነገር ቢያደርጉት ምን ትላላችሁ? ምን በጣም ከባድ ነው። ምን ትሉታላችሁ? ማን ትወቅሳላችሁ? ማን ትይዛላችሁ? ማንም አትይዙም። ወዴትም ሄዳችሁ ሀያ አትሉም። ወዴትም ሄዳችሁ አቤቱታ አታቀርቡም። ምክንያቱም እነሱ ተሸፋፍነው ነው። እነሱ ራሱ የሆነ እኔ እንጃ ግሩፕ አላቸው መሰል
የራሳቸው ግሩፕ አላቸው፣ ይተዋወቃሉ። ምን እንደሚያደርጉና ምን እንደሚሰሩ ሁሉ ይተዋወቃሉ። በቃ እንዲህ ነው ነካ የሚያደርጓችሁ ማለት ነው። እንዲህ ነው ወንድሜ ሲለኝ ማለት ነው። ወንድሜ ሲለኝ እኔ ብሩን አውጥቼ ታክሲ ልይዝ ድረስ እዛ ድረስ አውቃለሁ። ኢቭን እንኳን ታክሲ ራሱ በቃ እስከሚይዝ ድረስ ራሱ አውቃለሁ አለ። ከዛን ወዲያ ግን ምን ያርጉኝ የማውቀው ነገር የለም ነው የሚለው። ምን በቃ የዚህን ሀል የደረስ ነው የፈለጋቸውን ነገር። ከዛን ወዲያ ማለት ነው ከስንት ሰዓት በኋላ ብንን ስላለ ይሆናላል እንደ ጁጁ ነገር በቃ ልክ ተኝቶ እንደተነሳ ነገር እንደዛ ነው አለ የነቃሁት። በቃ አላል ተኝቶ እንደተነሳ ነገር ነው አለ ንቅት ያልኩት። እና ይሄ ነገር ተደጋገመ በጣም ማለት ነው። በክፍለ ሀገር በአዲስ አበባማ ተውት፣ የክፍለ ሀገሩንማ ተውት። በእውነት አሁን እንደዚህ ከፍ ከፍ ያሉ ከተሞች እንደዚህ አዳማ፣ እኔ ማለት ስላለሁበት ነው የማውቀው የምናገረው ወደ ያለሁበት ነው እንጂ አሁን ሌላ ሀገር ወደ ሌላ ሀገር ስለማላቅ ይሆናልን ብዬ ደግሞ ይህም አለ ብዬ ገምታለሁ። እዛ አዳማ ያለ ካለ እዛ የማይኖርበት ምክንያት የለም። እነሱ ሰንሰለት አላቸው፣ እስር ስራ አላቸው፣ በጣም ግሩፕ አላቸው፣ ይተዋወቃሉ በጣም ብዙ ጊዜ ማለት ነው። እኔ ይህ ነገር ተደጋገመ። እኔ እንጃ ወዴት አቤቱታ እንደሚባል ራሱ በጣም ግራ ገብቶኛል። ሰው እኮ እያየ እኮ ቢዘረፍ በጣም ጥሩ ነው፣ ግን እነሱ የሚያደርጉት እኔ እንጃ አላቅም። ምን አይነት ማጂክ እንደሆነ አላቅም። ይህንን እንደዚህ ይህንን እንደፈጠሩት ወደ ጥሩ ነገር ቢፈጥሩበት ጭንቅላታቸውን ቢጠቀሙበት ኖሮ የት ይደርሱ ነበር። ግን የሚያስጠላው እና የሚደብረው ነገር ጭንቅላታቸውን የተጠቀሙት ለሚያስጠላ ነገር እና በጣም ለሚደብር ነገር ነው። እና በጣም ነው የሚያስጠላው። እና እመቤትም የደረሰባት ልክ እንደ ወንድሜ ነው። እና እግዚአብሔር አምላክ ደግሞ ደስ የሚለው ነገር እንኳንስ ብሯን፣ ቦርሳዋን፣ ስልኳን ወስደው እሷን በሰላም ለቀቋት። በእውነት እድለኛ ናት። ስንቱ ተወግቶ ቀርቷል፣ ስንቱ ተወግቶ ቀርቷል። ስንቱ ሬሳው የተጥሏል መሰላችሁ? ቤት ይቁጠረው ጓደኞቼ፣ ቤት ይቁጠረው። እመቤት እድለኛ ናት። በሰላም ብሯንና ቦርሳዋን ወስደው ለቀዋታል። ግን ብዙ ያልተለቀቁ ጓደኞች አሉን፣ ብዙ ወጥተው ይቀሩ አሉ። እነኛን ቤት ይቁጠራቸው። ለብር ተብሎ ነው ሁሉ ነገር የሚሰራው። ወጣቱ ምን እንደሚሰራ አላውቅም። ለምን እንደተጠቀሙት ይህን ጭንቅላ ይህንን ነገር አላውቅም። እንዴትስ ነው የሚቆመው? እነመቤት ላይ የደረሰ ነገስኛ ላይ የማይደርስበት ምክንያት ምን አለ? ዛሬ እኮ ወጥቶ በሰላም እንኳን መግባት አልተቻለም። ዛሬ በሰላም ወጥቶ ራሱ መግባት አልተቻለም። በእውነት ነው ብላችሁ ጓደኞቼ፣ ወጥቶ በሰላም መግባት አልተቻለም። እንዴት ነው የሚገባው? ሀገር አለን እንላለን፣ ሀገር ውስጥ ነፃነት የለም። ትሳቀቃላችሁ። ምን አጋጠመኝ ነው የምትሉት? ምን ሆኖ ይሆን ነው የምትሉት? እንደ ልባችሁ ተራምዳችሁ በፍሪደም አትሄዱም፣ ሀገር ውስጥ ማለት ነው። እንደውም በዚህን ሰዓት እኔ ከሀገር ውጭ ይሻላል ብዬ አምናለሁ። እውነት እኛ እንኳን በአረብ ሀገር የምንኖረው ሴቶች እንደፈለገን ተናግረን እንደፈለገን ወጥተን እንደፈለገን እንገባለን፣ ማንም ሳይጠይቀን ማለት ነው። ማንም አይደለም እንኳን በአረብ ሀገር ነው እንግዲህ የምላችሁ። ግን ሀገር ውስጥ እኔ የዚህን ያህል ነፃነት አገኛለሁ ወይ የምለው ጥያቄ ሀገር ውስጥ ያጠያይቀኛል። ምክንያቱም ማምሸታችሁ መግባት አትችሉም። ተዝናንታችሁ እንኳን ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር ተዝናንታችሁ እንኳን በሰላም የማገቡበት ሀገር ነው ወይ? አንዱ ነው የሚደፋችሁ። ስፔሻሊ እንዲህ ለየት ነገር ካረጋችሁ ወርቅ ወይ ደህና ስልክ ከያዛችሁ በቃ ህይወታችሁ በጣም አደጋ ላይ ነው ያለው። እግዚአብሔር በጣም ብዙ ነገር ነው ብቻ በጣም ማለት ነው የምወዳችሁ። ሀገራችን ኢትዮጵያ ላይ የሚካሄደው ነገር በጣም ነው የሚያስጠላው። እኔ ወዴት እየሄድን ነው የምለው ነገር ራሱ በጣም ያጠያይቀኛል። በጣም ነው ሰው የሚፈራው። እኔ ለራሴ እፈራለሁ። አሁን ወጥቼ እንደ ልቤ ተናግሬ እንደ ልቤ ወጥቼ መለሳለሁ ወይም ምለው እሰጋለሁ ለህይወቴ። ምክንያቱም በቃ ነፃነት የላችሁም ኢትዮጵያ ውስጥ ማለት ነው። ነፃነት የመናገር መብት የላችሁ፣ የመናገር ነፃነት የላችሁ። እንደ ልባችሁ ደግሞ ተዝናንታችሁ የፈለጋችሁ ጋር ደርሳችሁ ብቻችሁን ሄዳችሁ መምጣት አትችሉም። በጣም ያስጠላል። የዚህን ሀል መውረዳችን ግን እስከዚህን ሰዓት እስከዚህን መውረዳችን ግን ጓደኞች ያስጠላል። በጣም ነው የሚያስጠላው በጣም ማለት ነው።
የዚህን ያህል መውረድ ማለት ምን ማለት ነው? በጣም ነው የሚያስጠላው። ብቻ ፈጣሪ አምላክ ለሀገራችን ሰላም፣ ለሁሉም ሰውም ደግሞ ልቡን አይስጠው። እንደዚህ አይነት ነገር የፈጠሩትንም እግዚአብሔር አምላክ ጭንቅላታቸውን ወደ መልካም ነገር ቀይሯቸው ጥሩ ነገር እንዲሰሩበት ጥሩ ነገር እንዲጠቀሙበት ያደርጋቸው። ምክንያቱም ይሄ በጣም ጎጂ ነው። በጣም ሰው ይጎዳል። ሰው አንድ ስልክ ዛሬ ስንት ነው የሚገዛ? ጓደኞች እስቲ ያስቡት፣ ስንት ነው የሚገዛው? የወር ደመወዝ እኮ ለአንድ ስልክ አይበቃም ዛሬ ማለት ነው። የአንድ ወር ደመወዝ እኮ ቴት መጥቶ ነው የሚበቃው ለአንድ ስልክ። እንደዛ ተቃጥለን ገዝተን ነገ አንዱ ጎረምሳ ወይም ማጅራታችን መጥቶ ይወስደዋል። በቃ መብቱ ነው። ማንም የሚጠይቀው ሰው የለም። ፖሊሶችም እኔ ሲጀመር ራሱ ፖሊሶች ራሱ ተባባሪዎች ናቸው ነው ብዬ የምገምተው። ምክንያቱም ስትነግሯቸው ራሱ ማለት ነው ይፈሩ፣ ፍራቻ ይሆን ውስጡ ይኑሩበት ይሆን የምታውቁት ነገር የለም። በቃ እንፈራለን፣ ለህይወታችን እንሰጋለን ነው የሚሏችሁ ብትነግሯቸው ራሱ ማለት ነው። አያግዟችሁም፣ አይረዷችሁም። ሲጀመር እናንተ እኮ የምትነግሩት ራሱ ራሳችሁን ስታውቁ ነው አከል የወሰደብኝ ብላችሁ የምትጠቁሙት። እውነት እናንተ እኮ አይናችሁ እያየ እኮ ብትሰረቁ በጣም ጥሩ ነው። አይናችሁ እያየ እናንተ ብትሰረቁ ማለት ነው በጣም ጥሩ ነው። ሌባውንም ታውቃላችሁ፣ ሰውም ይጠቁምላችኋል። ኢቭን እንኳን እናንተ አቅም ባይኖራችሁ ሌላ ሰው ደግሞ ይጠቁምላችኋል ማለት ነው። ግን አሁን የሚያስጠላውና የሚያሳዝነው ነገር በቃ ድንዝዝ ነው የሚያደርጓችሁ። እኔ አላቅም ይሄ ምን አይነት በሽታ እንደሆነ። ይሄን የፈጠረውም ሰውም እኔ ምን አይነት ርጉም እንደሆነ አላቅም። እውነት ይሄ የሴጣን ስራ ነው ብዬ ነው ማምነው። እኔ ከሴጣንም ሴጣን የሴጣን ስራ ነው ብዬ ነው ማምነው። ምክንያቱም ይሄን የፈጠረ ሰው ሴጣን ነው እንጂ ሰው አይደለም። በጣም ነው የሚከብደው ጓደኞች። እናንተ እኮ አይታችሁ ሌባውን አይታችሁ በመጠቆም ስትችሉ ብትችሉ እኮ ጥሩ ነው። አችሉም፣ እንደዛ አይደለም። እንደዛ ያደርጓችሁም በፍጹም። በጣም ነው የሚያስጠላው። ወጥቶ በሰላም ራሱ መግባት አትችሉም፣ ትሰጋላችሁ። ወርቅ ምናምን አርግቼማ የለም አይታሰብም። ስደና ስልክ ይዤ ወጥቼ ተዝናንቼ የፈለግኩ ጋር ቀርጬ የፈለግኩ ጋር አውርቼ አትችሉም። እናንተ ነው የሚከታተሏችሁ። የት ገባች የት ረገጥሽ ነው የሚሏችሁ ማለት ነው። ስለዚህ ጓደኞቼ ሀገራችን ኢትዮጵያ ላይ ያለው ነገር በጣም ያስጠላል። ይህ ወዴት እንደሄድን በጣም ወርደን እታይ ደረሰን። ስለ ዘረኝነት እንባላለን። ሰው እኮ ዛሬ ፍልስፍና ነው። ዛሬ እኮ ሰው እኮ ምን አይነት አውሮፕላን እንስራ ነው፣ ይሄ ሌላ የተሻለ ሞዴል ነገር እንስራ ነው የሚለው። እኛ ግን በዘር እንባላለን። ዘር ለእህል ነው እንጂ ለሰው ምንድን ነው? ሁላችንም አንድ ነን። ሁላችንም የእግዚአብሔር ፍጡር ነን። ሁላችንም ፍጥረቶች ነን። ማንም ሰው ማንም ከማንም ማንስም ለምን ያንሳል? ሁሉም ሰው እጅና እግር አለው። ሁሉም ሰው ሙሉ አካል አለው። ማን ከማን ያንሳል? ሁሉንም ሰው እግዚአብሔር ነው የፈጠረው። ሁሉም ሰው የእግዚአብሔር ነው፣ ከአዳም ነው የመጣው። እኛ ግን እኛ በራሳችን ያመጣ ነው የአከሌ ዘር ከአከሌ ዘር ያንሳል፣ አከሌ ከአከሌ ይበልጣል። ማን አስበለጠው እሱን? ማንስ እሱን አሳነሰው? ለምን እንዲህ እንሆናለን? ዛሬ እኮ በዘር ነው የምንባለው እኛ ሀገር ውስጥ። ኢቭን እንኳን እኮ በዚህን ሰዓት እኮ ከባድ ነው ጓደኞቼ። ኢቭን ማዳም ቤት እንኳን ስምምነት ጠፍቷል። ያመጣብን ዘር የዘረኝነት በሽታ ኢቭን ማዳም ቤት እንኳን እህቶቼ መስማማት አቅቷቸዋል። አሬ የኛ ጉድ እኮ ውዶችዬ፣ አታስታውሱም እንደ ቤሩት ላይ በአደባባይ የተደባደቡት? ቤሩት ላይ እኮ በአደባባይ ነው የተደባደቡት። ወዳችሁ በጣም ነው የሚያስጠላው። የዚህን ያህል የወረድ ነው እኛ፣ የዚህን ያህል የወረድ ነው። ብቻ እግዚአብሔር አምላክ ልቦና ይስጥን በእውነት። ያለንበት ሁኔታ በጣም ነው የሚያስጠላው፣ በጣም ነው የሚያሳዝነው። ኢቭን እኮ ማዳም ቤት አሁን ሶስት አራት አንድ ላይ ሆነው የሚሰሩ አሉ። ከተለያየ ክፍለ ሀገር ነው የሚመጡት እነኛ ሰዎች።
ወደው አይደለም የመጡት፣ ስራ ነው፣ እንጀራ ጉዳይ ነው። ዛሬ ግን የመጣብን የዘረኝነት በሽታ እነሱን እንኳን ሰላም አሳጥቷቸዋል። ሰላም አሳጥቷቸዋል። እርስ በርሳቸው መከባበር ትተዋል፣ መዋደድም ትተዋል። አንቺ አገሬ ዘር ነሽ፣ አንተ አገሬ ዘር ነህ መባባል ጀምረዋል። ወገኖቼ፣ እህቶቼ፣ ወንድሞቼ በእውነት በጣም ነው የሚያስጠላው። ለምን እንደዚህ እንደወረድን አላቅም። ለምን ማሰብ እንዳቆምን አላቅም። እኔ እንጃ ምን እንደምል ራሱ አላቅም። እነሱ እኛ በአደባባይ የተደባደብን ጀግኖች እኮ ነን። መቼም በቅርብ ጊዜ ነው ቤሩት ላይ ያየ ሰው አለ ብዬ አልሰማ አልገምትም። በአደባባይ የተደባደብን ሰው ሀገር ላይ አንቺ አከሌ ዘር ነሽ፣ አንቺ አከሌ ዘር ነክ። ይሄ እኮ ነው ዛሬ ስራችን እኮ። እኛ እኮ መስራት ትተናል እኮ። ነገር መብላት ሆኗል ስራችን፣ ነገር ማግኘት ሆኗል ስራችን እኮ። ስራ እኮ እየሰራን አይደለም እንዴ? ስራ እኮ እየሰራን አይደለም ወጥቶችዬ። ዛሬ እኮ ነገር ሆኗል ስራችን። አንተ አከሌ ዘር ነክ፣ አንቺ አከሌ ዘር ነሽ። እኔ ወድቄ አልተፈጠርኩ። እኔ ከአከሌ ልወለድ አልኩ እንዴ? አላምን። ማንም ወዶ የተወለደ እኮ የለም። ማንም ሰው እኮ ወዶ የተወለደ የለም። ማንም ሰው ከፍ አድርጎ የተወለደ ሰው የለም። ከዚህ ነው የምወለደው ብሎ ማለት ነው። አንድ ሰው እንደዚህ ያለ የለም። ብቻ እኛ ደግሞ ስፔሻሊ እኛ በሰው ሀገር ስፔሻሊ በአረብ ሀገር ላለ ነው መልእክት ላለኝ። እሱ ምንድን ነው? እባካችሁ እርስ በርሳችሁ ተዋደዱ፣ ተከባበሩ። ሰው አይሳቅብን። እኛ ራስ በራሳችን ካልተከባበርን እነሱ አከብሩንም። እውነት ነው የምላችሁ ውዶችዬ፣ በጣም ነው የሚደሰቱት፣ በጣም ነው የሚስቁብን፣ ይንቁናል። እኛ በርስ በርሳችን እነሱ ፍት ተደባደብን። በእውነት ነው የምላችሁ ይሄ ትልቅ ውርደት ነው ለኛ። ይንቁናል፣ ይንቁናል። በጣም ነው የሚያስጠላው። እባካችሁ በተቻላችሁ መጠን ውዶቼ ተከባበሩ፣ ተዋደዱ፣ ተዋቸው ፖለቲካውን። ፖለቲካኛ ቆይ መቼ አድርሶን ነው የምንፈተፍተው ስለ ፖለቲካ? እስቲ መጀመሪያ በስርዓት እንኳን በስርዓት እንኳን እንደ እኛ በስርዓት እንኳን እኮ እንትላላለን። እኛ ምንድነው ስለ ፖለቲካ? እስቲ መጀመሪያ እኛ ሰው እንሆን። እስቲ መጀመሪያ እኛ በሁለት እግራችን እንቁም። እስቲ መጀመሪያ ከግርድና እንውጣ። ከግርድና ስንወጣም ነው ስለ ሀገር ስለ ፖለቲካ ምን የምናውረው። ይህ ማለት ግን የእናንተ መብት መግፈፊያ አይደለም ውዶችዬ። የፈለጋችሁ መናገር መብታችሁ ነው። እባካችሁ በተቻላችሁ መጠን የምወዳችሁና የማከብራችሁ ሰላም ለሀገራችን ፍቅር አንድነት ያወርድልን። እናንተም ተከባበሩ፣ ተዋደዱ። በህላችሁበት ሰላም ሁኑልኝ ጓደኞቼ፣ ቤተሰቦቼ። ያው እሙዬ እግዚአብሔር አምላክ እንኳን ያተረፈሽ። እጅግ አርግቼ ወድሻለሁ። እጅግ አርግቼ ነው ማከብርሽ። እንኳንስ በሰላም እንትላልሽ። ትልቁ ነገር ገንዘብ አይደለም እና እግዚአብሔር አምላክ እንኳን ያተረፈሽ። ስለ ደመጣችሁኝ ሁሉ እጅግ አርግቼ ነው የማመሰግነው። አበረታቱኝ ውዶቼ። ነገ የተሻለ ስራ ይዤ እንድመጣ የእናንተ ድጋፍ ያስፈልገኛልና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም ወዳችኋለሁ።